ውይ ፀሐዩ እንዴት ከባድ ነው እናቴ! ገደለኝ እኮ። አይ ሚጣ ተነሽ እስቲ ውሃ አምጪልኝ። ተነሽ ውሃ አምጪልኝ። ምን ትይኛለሽ? ሚጣ ሌስ ተረጋግኛለሁ። ሚጣ ይሄ ግራጅሽን ታይ ብዬሻለሁ። እሺ ማዬ፣ ደግሞ ምን ችግር አለው? ምን ችግር አለው? ሰላቢ ሰላቢ ነው በግራጁ የሚሰጠው። እንዴ ለነገሩ ቆርቆሮሽን ዘይ ስትበይሱን ስትሄጂሱን አንድ ቀን ዶ ሽንት ቤት ከትቼ ነው የምገላግልሽ። ሰላቢ አይዞር በይ ከፊቴ። ነይም ብጭቆ ከፊት ያንሽልኝ ሰላቢ። ቀስ ብያነሷለሁ እማዬ፣ ቀመጡ። አረ የሎሴ አንሳሽ። አረ እማዬ ስልኪ ሰላቢ። ተቃጣ ያንችስ ግን ተሰብር ነበርኩሽ። ወዴት ልትሄጂ ነው? ወይኔ እናቴ፣ ለካ አልነገርኩሽም። ዛሬ ዋዜማ አይደለ? ከጓደኞቼ ጋር ቀጠሮ አለኝ። በዛሬ ቀን ምን ቀጠሮ ነው ደግሞ? እማዬ ደግሞ ያው ዋዜማ አይደል? ያው እንድንገናኝ